አትንቀሳቀስ 10 ወር የዋ 10 ወር ዋኑ 10 ወር አልጋ ላይ ራስዎ መገልበጥ አይችልም መንቀሳቀስ አይችልም ያለችበት ሁኔታ ያው በጣም ከባድ ነው እቺን ወጣት እህታችን ገና የ20 አመት ወጣት ልጅ ናት ከ1 ሚሊዮን በላይ ብር ከፍለናል ገና ወደ 800 ሺህ ያለብን ቤት ያለ የተባለ ንብረት ተሽጦ ራሱ ሊበቃቸው አልቻለም እኛ ደግሞ የቲሞች ነን አባትም እናትም የለንም ትናንት አረብ ሀገር ላይ ሆና ልክ እንደውላችሁም ለታመሙ ለተቸገሩ ሰዎችን ስትረዳ የነበረች ናት ነገር ግን ዛሬ ለራሷ ተረጂውና እንደዚህ አልጋ ላይ ላለፉት 8 ወራት አልጋ ላይ ተኝታለች መንቀሳቀስ አትችልም መተንፈስ አትችልም ሁሉም ነገር ማሽን ተተክሎላት ነው እና ያለው በጣም ከባድ ስለሆነ ማንኛውም ሰው ባቅሙ እንዲረዳኝና ያለውን እንዲረዳኝ ነው ማለት ሰላም ጤና ይስጥልኝ ውድና የተከበራችሁ የብሬክ ሀበሻዊ ዩቲዩብ ቻናል ተከታታዮች እንደምን አላችሁ በእያላችሁበት ያለም ዳርቻ ሁሉ ሰላማችሁ ብዝት ይበልልን ሁሉ ሰላም ሁሉ መልካም ነው ያለው እግዚአብሔር ተመሰገነ ይሁን እንግዲህ እንደተለመደው ዛሬም በአዲስ አበባ ውስጥ አንድ ሆስፒታል ላይ ነው የምገኘው ወደዚህ ቦታ የመጣሁበት ምክንያት ደግሞ እቺን የምትመለከቷት እህታችን ለማየት አንዲት ሳውዲ አረቢያ የምትኖር የዩቲዩብ ቻናል የተከታታይ ላለፉት 2 ወራት ያክል በተደጋጋሚ እየደወለች እርዳታ እንድታገኝ ወደ ውጪ ሄዳ እንድታከም ባክ ተባበረን በማለት ብዙ ጊዜ ስለደወለች ሊኖ እዚህ ቦታ ላይ ተገኘውት ማለት ነው። እኔም ልክ እንደናንተ ስለ ህመሟ ብዙም የተነገረኝ ነገር የለም ነገር ግን እጅግ በጣም በሚያሳዝን ሁኔታ እዚህ ሆስፒታል ላይ ነው ተኝታ የምትገኘው። ስለ ህመሟ ወንድሟ አጠገቤ ላይ ስላለ እሱን በደንብ አርጎ የሚያብራራልን ይሆናል። እስኪ እንደው ምንድነው ህመሟ መቼ ነው የጀመራት ከመቼ ወዲህ ነው እንደዚህ አልጋ ላይ መተኛት የጀመረችው ይሄን እስኪ በደንብ አርገ ለተመልካቾች አብራራል። የተኛችው ያው 10ኛ ወሯ ነው አሁን አመት ወል ይመጣ በረመዳን ነው በጾም ረመዳን ነው የገባችው እና እንትነው ህመሟ የጭንቅላት ደም ነው ተብሎ ነበር መጀመሪያ እዚህ ትታከም የነበረችው ትታከም መጨረሻ አካባቢ ወደ ጥንገ ዞሯል እጥዩ ደግሞ እዚህ ሀገር የጭንቅላት እጢ ማለት ነው እጢ ያ ቆጣሪዋ ላይ ነው እዚህ ሀገር ደግሞ ማረግ እንደማይቻል ውጭ ሀገር ነው ወጣ እንድትታከም አሉ እኛ ደግሞ ያለን እዚህ ሀገር ያው መጀመራ መርፊ ወሰደች ነው እዚህ እንክላከላለን ብለን ያለን ነገር ጨርሰናል አመት ሙልቷል ማለት ነው እኛ ደግሞ የቲሞች ነን አባትም እናትም የለንም እሷ ደግሞ እኛን ለመርዳት አረብ ሀገር ሄዳ ለፍታ እኛን ለውጣለው ብላ ነበር የለፋችው የት ሀገር ስትኖር ነበር አረብ ሀገር ሪያድ ነበር የምትኖረው ሳውዲ ነበር የምትኖረው ያው እኛን እየረዳች እኛን እየገደፈች ነበር መጨረሻ ያው እሷ እንደዚህ ሆነ ያው 10ኛ ወር አልፎ ወደ 11ኛ እየገባች ነው እኛ እዚህ ከፈነው ከ1 ሚሊዮን በላይ ብር ከፍለናል ገና ወደ 800 ሺህ ያለብን እኛ እዳ ማለት ነው አዎ እዳ 800 ሺህ ያለብን እዳ እኛ አሁንም ቪዛው ምን አልቆ እንትን ብለን ጨርሰን ለማውጣት ስንል ብሩ ሳይከፈል መውጣት አይቻልም ተብለናል። በዚህ በሆስፒታሉ ላይ ነው ያለባችሁ እዳው? አዎ ለተከፈለ እዳ ማለት ያልተከፈለ እዳ ማለት ነው። ይሄን ስላለብን አይ ቀንሱና ይግማሹን ከፍላችሁ ተብለ እኛ ደግሞ ምንም የለንም ያለን ያባታችን ያለን መሬታችንም ሽጠናል ሁሉም ነገር ያለ ነገር ጨርሰናል። ስለጨረስ አቅማችን ስለደከመ ማንኛውም ሰው ያለው አባቅሙ ማለት ነው። ትላንትና ምትረዳ ነበረቾ ያው ዛሬ ተረጂውና እዚህ አልጋ ላይ
10 ወር ማለት በጣም ከባድ ነው። እኔም ደግሞ ያው ከአቅሜ በላይ ነው። ታላቅ ወንድሟ ነኝ። ያው ያለነው ሁለት ሶስታችን ነን። ያው ሌላ ሚረዳን የለም። በጣም ከልክ በላይ ከአቅሜ በላይ ነው። እንደምታዩት ገብተ መቀመጥ አይሲ ውስጥ ነው ያለች። ማሽን ላይ ናት። ኦክሲጅን ላይ ነው ያለችው። የምትወስደው በስረንጅ ነው፣ በአፍንጫዋ ነው የምትወስደው። የምትነፍሰው በማሽን ነው። እኛ ማንኛውም ሰው ኢትዮጵያ የሆነ ሰው ለሰው ደግሞ ደራሽ ነው፣ ወገን ለወገን ደራሽ ነው። እኔ ከአቅሜ በላይ ነው፣ ምንም የለኝም። ግን እዚህ አሁን ቤት ባስገባት ምንም ማረጋት ነገር የለም። ማሽን ላይ ናት፣ ኦክሲጅን ላይ ናት። እንደምታዩት እኔ አስገብቼ ምን አረጋታለሁ? በቱቦ ነው የምሸናው። አትንቀሳቀስ። 10 ወሯ ነው፣ 10 ወሯ ነው። 10 ወሯ አልጋ ላይ ራሷ መገልበጥ አትችልም፣ መንቀሳቀስ አትችልም። ያለችበት ሁኔታ ያው በጣም ከባድ ነው። ለማን በጣም ከባድ ነው፣ በሚታሰብ በላይ ነው። እና ማንኛውም ሰው ያለው በአቅሙ እንኳን እዚህ ከዚህ ወጣ እንኳን ሕክምናዋን ለመርዳ እንትን ለማለት ያው አቅሜ ስላልቻለ ቪዛው መጀመሪያ ተገዛ ሳይሳካ ቀረና ያው አሁን ያለችበት ሁኔታ ብሩን ካልከፈልኩ ደግሞ ይዤ መውጣትም አልችልም። እና ያለው በጣም ከባድ ስለሆነ ማንኛውም ሰው በአቅሙ እንዲረዳኝ እና ያለውን እንዲረዳኝ ነው የምለው። ማንኛውም ሰው ይሄንን ህመም የጀመራት እዛው ሳውዲ ላይ በነበረችበት ጊዜ ነው። አዎ ሳውዲ ላይ ራስ ምታት ነበር የነበረባት እንጂ አይደለም። ራስ ምታት አልነበረም። በዛ እንደ ራስ ምታት ነበረባት። ራስ ምታት እያለ የመጣች እዚህ እንደ አንድ ዲስት መንሸራተት ነው አንድ የሆነ ነገር እያሉ ስትታከም ምን ስትል ቆየች። መጨረሻ አካባቢ በረመዳን ፌንት ነቀለች። እዚህ ዘናት ገባን። ያው ለጊዜው ደም ነው ተባለ። ወደ ጎተራ ሄዳ ተነስታ ደም ነው ተባለ። መጨረሻ አካባቢ 5 ወር 6 ወር ከተኛች በኋላ እጢ ነው። እጢው እንዴት ነው? ሁለተኛ የሚወልድ ነው። በጨረር መጀመሪያ መጥፋት አለበት። በጨረር ጠፍቶ ውግርሽ መሆን አለበት፣ መውጣት አለበት። ይሄ ደግሞ ይሄን ማሽን ደግሞ እዚህ ሀገር የለም፣ ኢትዮጵያ ውስጥ አይቻልም። ስለማይቻል ማናንጀው አይተው የሚቻል አይደለም ብለዋል። ስለዚህ እዛ ጋር ደግሞ ለመውጣት ደግሞ ያለብን እዳ ካልከፈን መውጣት እንደማችል ነው። እና ያለው በጣም ከባድ ነው። እኛ ደግሞ ያለምን ሁሉም ነገራችን ጨርሰናል። ግን በቃ ፈጣሪ እንዳረገን ያድርገን ብለን ነው እዚህ ውስጥ ያለችው። እና በጣም ከባድ ነው። በጣም እኔ ደግሞ ከአቅሜ በላይ ለመናገር ራሱ የሚከብድ ነው። በጣም ከአቅሜ በላይ ስለሆነ ማንኛውም ሰው በአቅሙ በቃ እንዲረዳኝ ነው ትንምለው ማለት ነው። እና ያለችበት ሁኔታ ደግሞ ያው እንደምታዩት ነው። ግማሽ ሰዓት አለ ኦክሲጅን መቀመጥ አትችልም። አሁን በአይሮፕላን ላይ በረራ ራሱ ለማድረግ ኦክሲጅን ያስፈልጋታል። እክታዋ ምራቅ የሚወጣው በማሽን ነው። ሁሉ ነገሯ በማሽን ነው። እና እንደዚህ ስለሆነ በማሽን ላይ ሁሉ ነገሯ በማሽን ስለሆነ በጣም ከባድ ነው። አውሮፕላን ውስጥ ራሱ ስትገባ ማሽን ያስፈልጋታል፣ ኦክሲጅን ያስፈልጋታል። ይሄ ክታው እንትን የሚወጣበት እንትን ያስፈልጋታል። ይሄ ግዴታ እሱ አውሮፕላን ላይ ደግሞ እሱ ራሱ የለም። እና በዚህ በጣም ከባድ ነው ያለችበት ሁኔታ። ያው የ20 ዓመት ወጣት ነው፣ አላገባችም። እና እኛ ቤተሰቡ እረዳለሁ ብላ የነበረች ልጅ አሁን ተረጂ ሆና ያው በሰው እጅ ገብታ ሰው ነው እንትን የሚላት። ሁሉም ሰው ያያ ይኸው እንደምታያት ነው። በጣም ከባድ ነው። ከልክ በላይ ከባድ ነው። ውድ ተመልካቾቻችን እስከ ዛሬ እንግዲህ በጣም በአጭር ጊዜ ማለት በሚቻል ሁኔታ ብዙ የታመሙ ሰዎችን፣ ሞት አፋፍ ላይ ያሉ ሰዎችን፣ የተቸገሩ ሰዎችን በሶሻል ሚዲያ ላይ አውጥተን እጅግ በጣም በአጭር ጊዜ የሚፈልጉትን ያክል ገንዘብ ሰብስበን ብዙ ሰዎች ህይወታቸውን ታድገንላቸዋል። እችን እህታችን ደግሞ እንደ ማንኛውም ሰው ሰርቼ ያልፍልኛል፣ እለወጣለሁ፣ ወንድሞቼን እጦራለሁ። የቲም ናት። እናት አባቷ ሟች ናቸው፣ በህይወት የሉም። የቲም ናት ላሉት ልጆች ወንድሞቿ ደግሞ ሰርቼ እጦራቸዋለሁ፣ አሳድጋቸዋለሁ ብላ ነበር የተሰደደችው። ነገር ግን ስደት ላይ ወጥታ እንዳሰበችው ሳይሆን ያላሰበችውን ገጥሟት እንደምታዩት እንኳን አይደለም ሰርታ ወንድሞቿን ልጦር ይቅርና ለራሷ እጅግ በጣም በሚያሳዝን ልብ በሚሰብር ሁኔታ እንዲህ በማሽን በአፏ በአንገቷ በሁሉም ነገር ማሽን ላይ ነው ያለችው። እና እጅግ በጣም ነው የሚያሳዝነው፣ እጅግ በጣም ልብ ይሰብራል። በዛ ላይ ደግሞ ከዛም ገብታ የሰራችውንም ጨርሳ የወላጆች የነበረ ንብረት ተሽጦ ቤት ያለ አለ የተባለ ንብረት ተሽጦ ራሱ ሊበቃቸው አልቻለም። ከዛም አልፎ በዚህ ሆስፒታል ላይ ደግሞ 800 ሺህ ብር ያልተከፈለ ገንዘብ አላቸው። ይህንን ገንዘብ ሳይከፈል ራሱ ውጭ ላይ ሄዳ መታከም አትችልም ማለት ነው። እና እባካችሁ 50 ሎሚ ለ50 ሰው ጌጥ ነው፣ ለአንድ ሰውም ደግሞ ሸህሙ ነው እንደሚባለው ይችን ወጣት እህታችን ገና የ20 ዓመት ወጣት ልጅ ናት። ገና ለወደፊት ብዙ ተስፋ ያላት ማግባት ትፈልጋለች፣ ትዳር መመስረት ትፈልጋለች፣ ልጆች መውለድ ትፈልጋለች፣ እንደ ሁላችንም ደስተኛ ኑሮ መኖር ትፈልጋለች። ስለዚህ የዚችን ወጣት እህታችን ህይወት እንታደግላት፣ እናትርፋት። በሞትና በህይወት መካከል ላይ ነው ያለችው። የዚች ወጣት እህታችን ህይወት መታደግ የምንችለው ደግሞ እኛ ነን።
እኛ ሁላችንም በዚህ ምድር ላይ የኖርን ያለነው ለአምስት ሰከንድ ብቻ ነው። ከአምስት ሰከንድ በኋላ ሁላችንም ምን እንደሚገጥመን አናውቅም። እግዚአብሔር ሙሉ ጤና ሰጥቶን በምድር ላይ የኖርን እስካለን ድረስ ግን በችግር ውስጥ ላሉ እንደዚህ ለታመሙ አልጋ ላይ ለተኙ ሰዎች ልንደርስላቸው አይዟችሁ ልንላቸው ልናጽናናቸው ልንደግፋቸው ያቅማችን አግዘን ደግሞ ወደ ድሮ ጤንነታቸው እንዲመለሱ የምንችለውን በማድረግ ህይወታቸውን ልንታደግላቸው ይገባል ማለት ነው። ይሄንን ቪዲዮ እየተመለከታችሁ ያላችሁ በመላው የዓለም ዳርቻ ላይ የምትኖሩ ሙስሊም ክርስቲያኑ እንዲሁም የሌላም እምነት ተከታዮች በመታምኑት አንድ አምላክ ስም ማጸናችኋለሁ። የዚችን እህታችን ህይወት እንታደግ የምትችሉትን ያቅማችሁን በመርዳት የመርዳት አቅም የሌላችሁ ደግሞ ይሄንን ቪዲዮ መርዳት ለሚችሉ ሰዎች እንዲደርስ ቪዲዮውን ሼር በማድረግም እንድትተባበሩ ምናልባት ይሄንን ቪዲዮ እስከዛሬ የማቀርባቸው የተለያዩ ታማሚ ሰዎችም በጣም ባጭር ጊዜ በሁለት ሳምንት ማለት ይችላል 1.5 2 ሚሊዮን ከዛም በላይ ይረዳችሁ ያሳያችሁ ነው። ወር ባልሞላ ጊዜ ነው ይሄንን ገንዘብ የምትረዱትና የዚችን ወጣት እህታችንም ህይወት ልክ ካሁን በፊቱ ስታግዙ ስትረዱ እንደነበረው ሁሉ የምትችሉትን አግዛችሁ የምትችሉትን አድርጋችሁ የዚችን ወጣት እህታችን ህይወት ወደ ድሮ ጤንነቷ እንመልስላት። ምናልባት ነገ ወደ ድሮ ጤንነቷ ተመልሳ በሁለት እግሮቿ ቆማ የምትሄድበት ጊዜ ሊመጣ ይችላል። እንደዚህ ቆማ የምታመሰግንበት ጊዜ ሊመጣ ይችላል። ያ እንዲሆን ግን እኛ ሁላችንም የምንችለውን ያቅማችንን አነሰ ሳንል ያለንን ያቅማችንን ስናግዛት ነውና ሁላችሁም የምትችሉትን ብታደርጉላት በጣም ደስ ይለኛል። መልካም ማድረግ ለራስ ነው። መልካምነት ለራስ ነው። መልካምነት አያስከፍልም። ስለዚህ መጽሐፉም እንደሚለው ካለ ለሌለው አካፍል ነውና ካለን ለዚህ ጨህታችን አካፍለን ህይወቷን እንታደግላት ላለው እሷ መናገር አትችልም። ትናንት አረብ ሀገር ላይ ሆና ልክ እንደሁላችሁም ለታመሙ ለተቸገሩ ሰዎችን ስትረዳ የነበረች ናት። ነገር ግን ዛሬ ለራሷ ተረጂውና እንደዚህ አልጋ ላይ ላለፉት 8 ወራት አልጋ ላይ ተኝታለች። መንቀሳቀስ አትችልም፣ መተንፈስ አትችልም። ሁሉም ነገር ማሽን ተተክሎላት ነው እየተነፈሰች ያለችው። ምራቅ ወራው ሳይቀር በማሽን ነው እንትን እያለ ያለውና እጅግ በጣም ያየሁትን ነገር እጅግ በጣም ያሳዝናል፣ ልብ ይሰብራል። እኔ ከዚህ በላይ ምንም ምለው ነገር የለኝም። ማየት ማመን ነው። በጣም ስቃይ ውስጥ ነው ያለችው። በዛ ላይ ደግሞ የቲም ናት፣ አባት እናት የላትምና እባካችሁ እንደው መላው የኢትዮጵያ ህዝብ ይሄንን ቪዲዮ የሚመለከት ሁሉ ለዚች እህታችን እንደ ወላጅ እንደ እናት እንደ አባት እንደ እህት እንደ ወንድም ሆነን ህይወቷን ታደግላት ማለት ፈልጋለሁ። እንግዲህ እኔም እስከዛሬ ጊዜ አልነበረኝም ታውቃላችሁ፣ በጣም ቢዚ ነኝ። ላለፉት 2 ወራት ሳውዲ አረቢያ ሆና አንዲት እህቴ በጣም በተደጋጋሚ ስትደውልልኝ ነበር። ያው ቢዚ ስለነበርኩ አልቻልኩም ነበር። ዛሬ ግን እግዚአብሔር ፈቅዶት እዚህ ቦታ ላይ ተገኝቼ ከእህታችን ጋር ለመገናኘት ወቅተናል ማለት ነው። ቀጣይ ጊዜ ደግሞ ምናልባት እርዳታው አግኝቻ ተሳክቶላት ውጭ ላይ ሂዳ ታክማ ወደ ድሮ ጤንነቷ ተመልሳ አመሰግናለሁ ብላ የምትመጣበት ጊዜ ቅርብ ያድርግላችሁ። እኛ የምናደርገው እንግዲህ ከፈጣሪ በታች ሆነን ሰበብ መሆን ነው የምንችለው ያቅማችን ኖሮን። ከዚህ በላይ ሌላ ነገር ብናደርግላት ደስ ይለን ነበር። ነገር ግን ለማንኛውም ሰው እንደምናደርገው እህታችን በሶሻል ሚዲያ ወጥቶ ሰብአዊነት የሚሰማው የሰው ልጅ ፍጡር በሙሉ የሚችለውን ያለውን ረድቶ ህይወቷን እንድታደግ ምክንያት ሰበብ መሆን ነው የምንችለውና እንግዲህ መቼም ሰብአዊነት የሚሰማው የሰው ልጅ ፍጡር በሙሉ ለዚችን እህታችን የምትችሉትን በማድረግ እንታደጋት እላለሁ። አሁን ለወደፊት ምናልባት ይህን ገንዘብ ቢሰበሰብ የት ሀገር ሄዳ እንድትታከም ነው የተነገራችሁ? ቱርክ ነው ያለው። ቱርኪ ቱርኪ ብቻ ነው አሁን ይሄንን ህመሟ እንትን ማለት የምትችለው ቱርኪ ላይ ነው። ቱርክና ህንድ ነው። ህንድ ደግሞ በአሁን ሰዓት ስለማያስገባ የቱርክ ነው የጀመርነው። ያው የቱርክ እንትን ብለናል። እሱ ግዴታ ቱርክ ሄዳ ያው መታከም ያለባት ቱርክ ነው። ቱርክ ለመውጣት ደግሞ ያው የሚያስፈልገው የዚህ በአንደኛ የዚህ የመውጫ ብር ነው፣ ሁለተኛ እዛ የሚያስፈልግ ብር አለ እና ያ ነው አሁን እንትን ያለው እዛ እንጂ አሁን እዚህ እኛ ያልደረስንበት የለም። በቃ እዚህ ሀገር እንደማይቻል ነው። እዚህ ሀገር ወጣ እዛ ሀገር ማሽኑም ጃይዝ ስለሆነ በእንት ልትታከም እዛ ሀገር ነው የተጻፈው። ያው እንግዲህ የጭንቅላት እጢ ማለት በጣም ከባድ ነው። እኛ አይደለም 8 ወር 10 ወር ይቅርና 24 ሰዓት ፀሐይ ብርሃን ሳናገኝ እቤት ከዋልና ካደርን ምን አይነት ስሜት እንደሚሰማን መገመት አያቅታችሁም። እችን እህታችን ደግሞ ትናንት ራሷን ለማሳደግ ለመቀየር ወንድሞቿን እህቶቿን ለማሳደግ ነበር አረብ ሀገር የተሰደደችው። ነገር ግን ዱንያ እንዲህ ናት። እንዳሰበችው ሳይሆን ያላሰበችው ነው የገጠማትና ከፈጣሪ በታች ሆነን ህይወቷን ታደግላት ነው ማለት የምፈልገው። እህቱ አይዞሽ፣ ተስፋ አትቁረጪ፣ ትድኛለሽ በእግዚአብሔር ፍቃድ።
አላህ የሚሳነው የለም፣ እግዚአብሔር የሚሳነው የለም። ፈጣሪ ደግሞ ለሚወደው ሰው ነው ፈተና የሚያበዛበት። የሰው ልጅ ይፈተናል። ነገ ደግሞ ድነሽ ቆመሽ ወደ ድሮ ጤነሽ ተመልሰሽ በዚህ ሚዲያ ላይ ወጥተሽ ደግሞ አመሰግናለሁ ብለሽ የምትቀርብበት ጊዜ ሩቅ አይደለም። አይዞሽ፣ እሺ፣ በርቺ። እሺ፣ እህቴን የምትረዱ እኔ አህመድ ኑር ጀማል እባላለሁ። እህቴ አጃባ ጀማል ናት። እሷን መርዳት የምትፈልጉት የስልክ ቁጥሬ 0967653269 አካውንቴ ደግሞ 1033886741 ስሜ አህመድ ኑር ጀማል። አህመድ ኑር ጀማል የአጃባ ታማሚ እህቴ ናት። ታላቅ ወንድሟ ነኝ።